ከእለታት አንድ ቀን በአንድ ትንሽ መንደር ውስጥ የሚኖር የወፍጮ ቤት ሰራተኛ ነበር። ከብዙ አመታት ስራና ልፋት በኋላ አንድ ወፍጮ ቤት ፈረስና ድመት ኖረው እንዲሁም 3 ልጆች ነበሩት። ነገር ግን ሁለቱ ትልልቅ ልጆች ሰነፍ ነበሩ። አባታቸውን ለማገዝ ምንም አይሰሩም። በተቃራኒው ትንሹ ልጅ ሰርጆ ታታሪ ሰራተኛ ነበር። ከእለት ተእለት ስራው አባቱን ይረዳዋል። በዛ ምክንያት ባባቱ በጣም ይወደድ ነበር። ነገር ግን ያለ መታደል ሆኖ አባት ያረፈ። ይሄ ሰርጂዮን በጣም አስከፋው። ነገር ግን ሄክተርና ካርል አስደሰታቸው። ምክንያቱም ያባታቸውን ንብረት እንዳለ ለመውሰድ ፈልገዋል። ታላቅየው ወንድም ቤቱን ወሰደ። ቀጣዩ ደግሞ ፈረሱን ወሰደ። ሰርጂዮም ድመቱ ብቻ ቀረው። ጎታራው ውስጥ በቀረች ትንሽዬ ማደሪያ ውስጥ ተቀምጦ ለራሱ እንዲህ አለ። አሁን ምን ማድረግ ይችላልው? እዚ ቁጭ ከማለት ውጪ ድመቱ ራሱ ከኔ ጋር በመሆን ይቸገራል። ለሚንከባከበው ሰው ብሸጥለት ይሻል ይሆን? ያለቃውን ታሪክ ሲሰማ ድመቱ ፖስ ድንገት ከአለቃው እጅ ወጥቶ በሁለት እግሩ ቆሞ እንዲህ አለው። አለቃዬ፣ ለማንም ልሸጠኝ አይገባም። የማረገውን ቦቲ ብቻ አግዛልኝ፣ በቅርብ ቀራዳሃለሁ። ትንሹ ልጅ እነዛን ቃላት ሲሰማ በጣም ተገረመ። ሆኖም ፑስን ለማመን ወሰነ። ያጠራቀመውንም ገንዘብ ተጠቅሞ ወደ ገበያ ሄዶ ቦቲ ገዛለት። ፑስ ቦቲው ተሰጠው፣ ለበሰው፣ ቦርሳውን በበቆሎ ሞልቶ በጀርባው አዘለ። በሁለት እግሩም ቆሞ ልክ እንደ ሰው እየተራመደ ከጎተራው ወጣ። ሰርጆ በሚኖርበት ግዛት ውስጥ አንድ ሴት ልጅ ብቻ የነበረው ንጉስ ነበር። ቢሆንም ማንም ለእልቷ ሁሌ እንደምትታመም አያውቅም። ለትድን የምትችለውም በትልቁ ጫካ ውስጥ ባለው መድኃኒታዊ ተክል ብቻ ነው። ፑስ ይሄንን ስላወቀ ቀጥ ብሎ ወደ ጫካ ሄደ። መድኃኒቱንም ለማግኘት ወሰነ። ጫካ ውስጥም ፑስ የምታብለጨልጭ ዋሻ አየ። በሯ ከማነሱ የተነሳ ማንም ሰው ወደ ውስጥ መግባት አይችልም። ነገር ግን የሱ ትንሽ አካል መግባት ትችላለች። ዋሻው እስከገባም በኋላ ፑስ ትንሽ ተጉዞ አንድ የሚያብለጨልጭ ተክል አየ። ወዲያውም ተክሉን ነቅሎ ቦርሳው ውስጥ ከቶ ቶሎ ወደ ንጉሱ ቤተ መንግስት ሄደ። የቤተ መንግስቱ በር ላይም ሲደርስ ጠባቂዎቹን አገኘ። በር ጠባቂውም እንዲህ አለው። ስማ፣ ወዴት ነው የምትሄደው? ወደ ንጉሱ። ያምካል? ፑስ ንጉሱን ማግኘት ይፈልጋል። ይሄድቶ ንጉሱ ብዙ ጊዜ ይደብረዋል። ምናልባት እየተጫወተና እየተሽከረከረ ያዝናና ይሆናል። ፑስም ንጉሱ ጋር ሲቀርብ ሰላምታ ቀረበ። ንጉሶይ፣ ይህ ተአምረኛው ተክል ነው። ያገኘውም አለቃዬ ሰርጆ ዚርዳስ ቬርዳስ ነው። ጥልቅ ደን ውስጥ ነው ያገኘው። ልዕልቷን ያድናታል። ፑስ ረጅምና የተከበረ ስም ለሰርጆ አወጣለት። ተአምረኛውን ተክል ከወሰደች በኋላም ልዕልቷ እንደገና ደስተኛና ጠንካራ ሆነች። ንጉሱም በጣም ተደሰተና ለሰራተኞቹ ፑስን ወደ ሀብት ክምችት ወስደው የፈለገውን ያህል ወርቅ እንዲወስድ ነገሩት። ዳለቃ ውሰደው፣ ለስጦታውም ብዙ ጊዜ አመስግንልኝ። ፑስም ወደ ሀብት ክምችቱ ሲገባ በንጉሱ ውድ ወርቆችና ሀብቶች ደነገጠ። ትንሽ ወርቅም ወስዶ ቦርሳው ውስጥ ከቶ ሊወጣ ሲል ድመቱ በጣም የሚያምር ልብስ ተንጠልጥሎ አየ። አለቃዬ ይሄን ልብስ ቢለብስ ንጉሱ አለቃዬ የተከበረ ሰው እንደሆነ ያስባል። በዛች ምሽት ሰርጆ የጎተራው መስኮት ጋር ሆኖ እንዲህ ሲል አሰበ። ያለችኝን ገንዘብ የፑስ ቦቲ ላይ ጨረስኩ። ምን ይዞልኝ ይመለስ አሁን? ፑስም በበሩ ገባ። ቦርሳውንም ከፍቶ ያመጣለትን ወርቅ ለሰርጆ አሳየው። ይኸው ለቦቲው ባወጣው ፋንታ ንጉሱም ሰላምታውንና ምስጋናውን አቅርቦልሃል። ሰርጂዮም ባገኘው ሀብት በጣም ተደሰተ። እንዴት ይሄን ሁሉ አገኘህ?
ፑስም ሁሉንም ነገር ነገረው። አሁን ቤት የምገዛበት በቂ ገንዘብ አለ። በዚህም አያበቃም። ነገ ቦቴን አርጌ የበለጠ ሀብታም አረግሃለሁ። በቀጣዩ ቀን ፑስ ተመልሶ ወደ ጫካ ሄደ። ድንቢጦችን አደነ። በጣም ውድ ወፎች ናቸው። ፑስ ቦርሳውን ከፍቶ በቆሎ በተነና በገመድ አስሮ ራቅ ብሎ ተደበቀና በትዕግስት ጠበቀ። ድንቢጦቹም ትንሽ ቆይተው መጥተው ተራ በተራ ቦርሳው ውስጥ ገቡ። በዛ ብለውም ሲገቡ ፑስ ወጥመዱን ዘግቶ በጀርባው ላይ ተሸክሞ ቀጥታ ወደ ቤተ መንግስት ሄደ። ልክ እንደ በፊቱ ለንጉሱ እንዲህ አለው። ንጉሶይ፣ አለቀ ሰርጂዮ ባርቴስታ ቬርዳስካ የሚኒኮር ጌታ የክብር ሰላምታውንና በጥልቅ ደን ውስጥ ያደናቸውን ድንቢጦች ልኮልሃል ለክብርነቶ ብሎ። ንጉሱም በደስታ ውዶቹን ወፎች ተቀበለ። ድመቱንም ወደ ሀብት ማከማቻው እንደገና ወስዶ እንዲህ አለው። ይሄን ወርቅ ወደ አለቃህ ወስደህ እንደገና በደንብ ለስጦታው አመስግንልኝ። እናም አስታውስ፣ ትርፍ ሰዓት ሲኖረው አለቃህ ቤተ መንግስቴን ይጎብኝ። በአለቃዬ ስም አመሰግናለሁ። ቃልህንም ለአለቃዬ አስተላልፋለሁ። ወደ ውስጥ ገብቶም ያንን የክብር ልብሱን ወደ ቦርሳው ውስጥ ከቶ ወደ ቤት ተመለሰ። ሰርጂዮ የአዲሱ ቤቱ ሳሎን ውስጥ ተቀምጦ ፑስ ቦርሳውን ይዞ ሲገባ አየ። ልብሱን አውጥቶም እንዲህ አለው። ነገ ይሄን ልብስ ለብሰህ ወደ ቤተ መንግስቱ አብረኸኝ ትሄዳለህ። ወደ ራስ ቤተ መንግስት መጋበዝህንም አትርሳ። ምንም ነገር ቢጠይቅ ሁሉም ነገር በእኔ እንደሚዘጋጅ ንገረው። ሰርጂዮ ትንሽ ተጠራጠረ፣ ነገር ግን ፑስን አሁንም አመነው። እሺ ይሁን፣ አመሰግናለሁ። ነገ አብሬ ሄዳለሁ። በቀጣዩ ቀን ሰርጂዮና ፑስ አብረው ወደ ቤተ መንግስቱ ገቡ። ንጉሥ ሆይ፣ አለቃዬን ተዋወቀው፣ አዳኝ ሰርጂዮ። ንጉሥ ሆይ፣ በክብር ልብሱ ምክንያት ሰርጂዮ በጣም ሀብታም መስሏል። ንጉሱም በጣም ተንከባከበው። ሰርጂዮንም ጠርቶ ከሱና ከልዕልቷ ጋር እራት እንዲበላ ጠየቀው። እራት ላይ ንጉሱ ለሰርጂዮ እንዲህ አለው። አመሰግናለሁ አዳኝ ሰርጂዮ ለስጦታው፣ በዋናነት ለመድኃኒት ተክሉ። በጣም አመሰግናለሁ ሰርጂዮ። ሰርጂዮም ይህን ሲሰማ በጣም ተደሰተ። ፑስ በነገረው መሰረትም እንዲህ አለ። እናንተ መርዳት ለኔ ክብር ነው። ንጉስና ልዕልቶይ፣ በጣም ትንሽ ነገር ናት። ቤተ መንግስቴን ልጋብዛችሁ ፈልጋለሁ። እሺ፣ እድሉን ካገኘን እንመጣለን። እሺ ንጉሶይ፣ ፑስን ሁሉንም ነገር እንዲያስተካክል እነግረዋለሁ። በዛ ጊዜ ቀረብ ባለ ግዛት ውስጥ በመጥፎ አስማተኛ ይመራ ነበር። ስለዚህ የዛ ቦታ ነዋሪዎች ተስፋ የቆረጡ ነበሩ። ድመቱም ወደዛ ሄዶ የሆነ ነገር ለማድረግ ወሰነ። ወደ ቤተ መንግስቱ ሲገባ አስማተኛው ከፊቱ ቀረበ። አስማተኛውን ፑሱን በሚያስፈራ እየታየው፣ ምንድነው እዚህ የመጣው? አለቃ፣ አለቃዬ ሰርጂዮ በርታስቶ ቬርዳስኮ የሚኒኮር አለቃ ነው። አሪፍ አስማት እንዳለህ አውቆ አለቃዬ ላንተ ወርቅ እንዳመጣልህ አዞኝ ነው። አስማተኛው ድመቱን ወደ ውስጥ ጋበዘውና በፈገግታ ወርቁን ተቀበለው። እንዴት እስካሁን የአለቃህን ስም አልሰማው? ከእኔ ምንድን ነው የሚፈልገው? በጣም ቀላል ነው። የግዛቱ አስማተኛ እንድትሆን ይፈልጋል። ከዛ የፈለግከውን ነገር ታገኛለህ። የአስማተኛውም ፊት በራ። ብዙ ወርቅ አለው። ለሰላምታ ይህን ሁሉ ወርቅ ካለው አስማተኛው ሲሆን ብዙ ወርቅ ይኖረዋል። የእኔ አስማት ከፍተኛ ነው። አለቃ ትክክለኛው ሰው ጋር መጥቷል። በትክክል ግን ችሎታ ማሳየት አለብህ።
እንዴት ነው ችሎቶ የኔ ማሳየው? ወደ እንስሳት መቀየር እንደምችል ሰምቻለሁ። ለምሳሌ ወደ ቀበሮ፣ ተኩላና ጅብ ያን አምናለሁ። ግን ዝሆን መሆን የምችል አይመስለኝም። ስለዚህ እንድታሳየኝ መጥቻለሁ። ይሄ ለኔ በጣም ቀላል ነው። ወዲያውም ወደ ዝሆን ተቀየረ። ይሄ የማይታመን ነው። ተሰምተው ማይታወቅም። ለማሰብ ራሱ ይከብዳል። ግን ደግሞ የበለጠ እንድገረም ራስን ወደ ትንሽ እንስሳ ለውጥ፣ ልክ እንደ አይጥ። ከዛ ከማንም አስማተኛ በላይ ጎበዝ መሆንን አምናለሁ። ግን ሳስበው ይከብድሃል። እነዚህን ጣፋጭ ቃላት ሲሰማ አስማተኛው ተደሰተ። አሃ፣ ይሄ ለኔ በጣም ቀላል ነው። ወዲያውም ወደ አይጥ ተለወጠ። ፑስም ከመቅስፈት ዘሎ አይጡን ይዞ ጎረሰው። አስማተኛውንም ሲያሸንፈው ፑስ ወደ ቤተ መንግስት ሄዶ አዋጅ አስነገረ። መጥፎ አስማተኛ በሰርጂዮ ተሸንፏል። አሁን ቤተ መንግስቱ በደጉ ሰርጂዮ በርዳስታ ቬርዳስኮ ተወስዷል። ህዝቡንም ለማመስገን ሙሉ አመቱን ግብር እንዳትከፍሉ ፈቅዷል። ፑስ ሰርጂዮን ወደ ቤተ መንግስት ወስዶ ሁሉንም ነገር ነገረው። እዚህ ሆነ ጠብቀኝ፣ እኔ ሄጄ ንጉሱንና ልዕልቷን ጋብዛቸዋለሁ። በቀጣዩ ቀን ፑስ ንጉሱንና ልዕልቷን ጋበዛቸው። በመንገዳቸው ላይም ንጉሱ ትልቅ እርሻ ጋር ደረሰ። እናም እንዲህ ሲል ጠየቀ። ይሄ መሬት የማን ነው? የሰርጂዮ ነው ክቡርነቶ። በቀጣይም ትልቅ እርሻ ጋር ደረሱ። የማን ነው ይሄ እርሻ? ሰዎች የደጉ ሰርጂዮ ነው ክቡርነቶ። መልካሙ ሰርጂዮ፣ በጣም አሪፍ ቦታ አለው። ጋሪውም ጫካውን ሲያቋርጥ ንጉሱ እንዲህ አለ። ይህ ጫካ የማን ነው ሰዎች? የደጉ ሰርጂዮ ነው ክቡርነቶ። ሰርጂዮ በጣም ሀብታም መሆን አለበት። እኔ ራሱ እንደዚህ የሚያምር ደን የለኝም። ወደ ቤተ መንግስት ሲደርሱም ጋሪው ሲቆም ፑስ ዘሎ ወጣ። ንጉሥ ሆይ፣ ወደ ሰርጂዮ ቤተ መንግስት እንኳን ደህና መጡ። ይህ አለቃዬን ክብርና ደስታ እንዲሰማው ያደርጋል። ንጉሱም በትልቁ ቤተ መንግስት ተደነቀ። ከራሱ ቤተ መንግስት ራሱ የሚበልጥ ውበት ነበረው። ወደ መመገቢያ ክፍሉም ጋበዛቸው። በከበረ ድንጋዮች ወርቅ አሸብርቆ ነበር። ሰርጂዮ ባለው ነገር በጣም ተደስቶ ነበር። በጣም ኃይለኛና ጥበበኛ ነክ ልጄ ማግባት ትፈልጋለህ? አዎ ንጉሥ ሆይ፣ በጣም አመሰግናለሁ። በጣም አመሰግናለሁ ፑስ፣ አንተ ባትኖር ምንም አይኖረኝም ነበር። ያ ጎተራ ውስጥ የሚኖር ድሃ ሰውዬ ነበርኩ። አለቃዬ፣ ይህ ሁሉ ለአንተ ይገባሃል። እኔም ውጭሊት እያለሁ አንተ ብቻ ነበርክ የምትንከባከበኝና የምትጫወተኝ። ይሄ ለአንተ ሽልማትህ ነው። በቀጣዩ ቀንም ሰርግ ተደገሰ። ሁሉም በተሰበሰበበት ንጉስ ሆነ። በደስታም እስከ መጨረሻው አብረው ኖሩ።